ገቢ አካባቢ የተወሰኑ በትንሹ እነዚህ ቢያንስ 6 ወር እና 5 ወር አሳ ናቸው። ይህን ከደረሰ በኋላ ለምቶ 6 ወር ለመጠበቅ ደግሞ ትንሽ መንቀሳቀስ ያስፈልጋል። በዛ ፍራሽ አሁን ሽያ ነው ቦታም ጠይቀነኛ እንደ ፋርም ነው ኢኒሻል ኢንቨስትመንት አምነት ነው እንደ ካንተ እንደምትችላል ኛ ይቺ ትንሽ ሆነች። ነገር ግን የተለያዩ አይነት ሲስተም ነው ውጭም ያላችሁ መዝገቡን አላስፈቀድኩም፣ ግን ዘመን ብዬ ነው መክረኝ።